የአሜሪካው ፕሬዚደንት ጆ ባይደን የመጀመሪያ መካከለኛው ምስራቅ ጉብኝት ሊያደርጉ መሆኑ በይፋ ተነግሯል ፕሬዚደንቱ በመካከለኛው ምስራቅ ቀጠና ጉብኝታቸው በቀጥታ በረራ እስራኤልና ሳውዲ አረቢያን ያዩቸዋል ነው የተባለው ባይደን በመካከለኛው ምስራቅ ጉብኝት የሚያደርጉበት በቀጣዩ ሀምሌ አጋማሽ ሲሆን ድፍን አለም በከፋ ምስቅልቅሎች ውስጥ በገባችበት አጋጣሚ መሆኑና በዚያ የመካከለኛው ምስራቅ ቀጠና ሊፈርጥ በሞጠሞጠው የኢራንና የእስራኤል ባጭ እንዲሁም የእስራኤልና የፍልስጤማ ተካሮ ወዲያም ኢራን ስልጣንና የሳውዲ አረቢያ ያወቅኩሽ ናኩሽ መፍትሄ አልባ ቁጥር ጥሮሽ ገዝፎ እየተነገረ ባለበት ወቅት ነው የአሜሪካው ፕሬዚደንት ጆ ባይደን የዚያ ቀጠና ጉዞ ለመፍትሄ ወይስ ይብሱን ለማወሳሰብ ስንል በአለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትግስቱ በቃ ቀለነኝ ነኝ ይህ የመካከለኛውን ምስራቅን አድረጋ ያላልጋ የራሱ የቀጠናው መንግስታት እንኳ ይገልጡበት ቋንቋ ቸግሯቸዋል ከጥንተ ጥንቱ የደምድር ተብሎ የተሰጠው ስያሜ ይበልጡን ይገልጠው ይመስል የእሳቱም የደሙን ማዕበል እየከፋ እየከረፋም ሄዷል ሀይባይ አንድ ሸምጋይ አሊያም ዳኛ ቸግሮ የመካከለኛውን ምስራቅ ቀጠና ሀገራት ከጉርብትናቸው ይልቅ ጠላትነታቸው ገጽፎ ይታያል በተለይም ደግሞ በእስራኤልና በፍልስጤም በእስራኤልና በሶሪያ ወዲያም በእስራኤልና በኢራን በኢራንና በሳውዲ አረቢያ መካከል ከ የሰላምታ ይልቅ የግጭትና የጦርነት ድምፅ ጎልቶ ይነገርበታል በመካከለኛው ምስራቅ ቀጠና እርስ በርሶ የተጠላለፈው ስብስብ ቋጠሮ ከሚባልላቸው በርካቶቹ መካከል ለሰሚ ግራ ይሉትን የሆነው የእስራኤልና የፍልስጤማያኑ የመሬት ጥያቄ ነው ቀድሞው ነገር የአንድ አባት ልጆች ናቸው የሚባሉቱ ሁለቱ ህዝቦች እስራኤልና ፍልስጤም በአላቅሳ መስጊድ ና በምስራቅ ኢየሩሳሌም ከተማ የተነሳ ወዲህም በጋዛ ሰርጥና በዌስት ባንክ የዮርዳኖስና የቤካውንዝ ሸለቆዎች በተለይም ደግሞ እስራኤል የዌስት ባንክንና የጋዛ ሰርጥን ከያዘች ሰ5ምስት ዓመታት የመቆጠራቸው እንዲሁም ወደ ወደፊት ለሚያስቧት ሀገራቸው ዋና ከተማ የምስራቅ ኢየሩሳሌም ከተማ ጉዳይ በእስራኤል ባለሥልጣናት ዘንድ ይህ ፍልስጤምን እንደ ሀገር የመቆም ነገር መሠረት አድርጎ ምንም አይነት የሰላም ይሉት ድርድር ያለመታሰቡ ፍልስጤማያኑን ለከፋና ተጨማሪ ቀጣይ ከተቃውሞ ያለፈ ነውጥ ግጭትና ጦርነት ማነሳሳቱ ይታያል ከትናንት በስቲያ የፍልስጤም ተዋጊ አንጃዎች በእስራኤል ላይ ነፍጥ አንስተው ለጦርነት እንዲከቱ ተጠራርተዋል ያኔ እንደ አውሮፓያኑ አጣጠር በ 967 የአረብ መሪዎች በሱዳን ርዕሰ ከተማ ካርቱም ተሰባስበው ባካሄዱት ጉባኤቸው። በሶስት የአይሆንም መርሆች ላይ ተደማድመው መለያየታቸው ይታወሳል እነዚያ ሶስቱ የአይሆንም መርሆች ደግሞ ለእስራኤል እንደ ሀገር እውቅና መስጠት ከእስራኤል ጋር ምንም አይነት ድርድር ያለማድረግና ምንም አይነት የሰላም ስምምነት ላይ ያለመድረስ ናቸው ይሁንና የአረብ ሀገራት መሪዎች በመርህ ደረጃ በአንድ አዳራሽ ያንን ተባብለው ቢወጡም ከዚያ ተመልሰው በያብያተ መንግስቶቻቸው ሲገቡ ግን ሁሉንም ትተውት ገ ሚሶቹ ከይሁዳዊቷ እስራኤል ጋር በውድም በግድም ተስማምተው መፈራረማቸውን ታሪክ መዝግቦ ይዞታል ለዚያ የአረቦቹ መሰል ከእስራኤል ስምምነት ከሰሜን አፍሪካዊቱ አገር ግብፅ ጋር እንደ አውሮውያኑ አጣጠር በ979 የሰላም ስምምነት ቀድሞ እንደ አውሮውያኑ አጣጠር በ994 በእስራኤልና በዮርዳኖስ መካከል የተደረገውን የሰላም ስምምነት ተከትሎ መደረጉ ይጠቀሳል ከዚያ በኋላም ሌሎች አረብ ሀገራትና የባህረ ሰላጤው ሀገራት ከእስራኤል ጋር የሰላም ስምምነት መፈራረማቸውም አይዘነጋም እንና ግን ታዲያ ያሁሉ መፈራረሙ የእስራኤልንና የፍልስጤምን ሰላም አስፍኖ ከጸብና ግጭት ቀጠናውን አልታደገውም በዚያ ሁሉ ሂደት ከእስራኤልና ከፍልስጤማያኑ በትግል ሜዳ ተቆልተው በዚያው ሜዳ ተሰውተው ያለፉትን እንደነ ይስሐቅ ራቢን ከእስራኤል ከፍልስጤም ደግሞ የአሲራ ራፋትን ከዚያ ምድር ታሪክ አልፎ በአለም ታሪክ መዘንጋት አይችልም ዛሬ ከሐማስና ከሌባኖሱ ሀያዝቦላ ታጣቂዎች ከጎላን ኮረብታማ ሰፈሮች እስከ ምስራቅ ኢየሩሳሌም እሳትና ደም የማይጠፋበት ያ ምድር ያማነሰ የተባለ መስል የእስራኤልና የኢራን መንግስታት የሙሉ ጥፋት እሳት ሊያነዱበት የማቀጣጠያ ቋያ እያሰባሰቡ ነው ኢራን በኒክለር ፕሮግራሟ በምዕራባያኑ ሀያላን በተለይም በአሜሪካ ዘንድ ለትልቅ እንደ እንደተዘጋጀ ፍሪዳ አንዴ ዛቻ አንዴ ማስጠንቀቂያ እየተሰጣት በአይነ ቁራኛ ትታያለች ኢራን ለዚህ ሁሉ ጠንቀኛ ጠላቴ ማንም ሳይሆን እስራኤል ናት በሚል በተደጋጋሚ ከካርታ ላይ ሰርዛታለህ የሚል ጽኑ ማስጠንቀቂያ ደጋግማ ሰጥታለች እስራኤል በበኩሏ ለዚህ የሚደነግጥ ልብ የሚሆን ተፈጥሮ የለኝም ስትል ለከፋ የበቀላ ጻፋ በጥፍሯ መቆሟን በግብር አስደግፋ እየመለሰች መሆኑን ታሳያለች ለዚህ ደግሞ የኢራንን የኒክሌር ጠበብቶች በጠራራ ፀሐይ አንድ ሁለት እያለች በብቃት ማስወገዷን ትገልጣለች አሁን በቅርቡ እንኳን የኢራኑን አብዮታ ይዘብሃይል አባል ከፍተኛ የጦር መኮንን ከቤቱ ብዙም ሳይርቅ በደጃፉ ከመኪናው ውስጥ እንዳለ መግደሏንና ከዚያም ያለፈው የረቀቀ ጥበቧን ተጠቅማ ኢራንን ልታጠቃት እንደምትችል ገልጣለች ኢራን በዚያ ቀጠና ያለውን የሊባኖሱን አሸባሪ ቡድን ሄዝቦላን እየሰነቀችም እያስታጠቀችም በሶሪያ ምድረ ከርስ መሽጋ የጃዙር እስራኤልን እንደምትወጋት ይገለጣል እስራኤል ያንን የሽምቅ ተዋጊ አሸባሪ የህዝቦላን ቡድን አጠፋለሁ ስትል የሶሪያን ምድር በእሳት አሲድ ተገትገዋለች ለዚህ ደግሞ በዚሁ ሳምንት የደማስቆን አለም አቀፍ አውሮፕላን ማረፊያ ማውደሟ ተጠቃሹ ነው ኢራን ከሳውዲ አረቢያም ጋር ሆድና ጀርባ እንደሆኑ ዘመናት ነጉደዋል ኢራን ለየመኑ አማጽያን ኃይሎች ሀውቲዎች እየሰነቀችና እያስታጠቀች ሳውዲን በየጊዜው ታስደበድባታለች ሳውዲ አረቢያ በወገኗ ለየመኑ ህጋዊ መንግሥት ለመንሱር ሀዲ ወግና በየመን አማጽያን ላይ የሰማይ የቦምብና ደዋን ማውረድ ከጀመረች ረዥም ዓመታት ተቆጥረዋል በዚያ ጦርነትም በብዙ ሺ ምናልባትም በመቶ ሺዎች የሚቆጠር ህይወት ተቀጥፏል ሚሊዮኖች ተሰደዋል ከየመን ህዝብ በሙሉ በሚባል ደረጃ በርካታ ሚሊዮኖች በዓለም ታሪክ ታይቶም አጋጥመውን በማያውቅ ዘግናኝ ረሃብ አደጋ ውስጥ ወድቀዋል ብዙዎችም ከረሃቡ ጽናት የተነሳ እየረገፉ መሆኑም ይነገራል ይህንን ሁሉ ምስቅልቅል በያዘው የመካከለኛው ምስራቅ ቀጠና ጉብኝት ለማድረግ የመጭውን ያህም ሊወር አጋማሽ ቀን የቆረጡት ይህ ሀገር አሜሪካው ፕሬዚደንት ጆ ባይደን ጉዟቸው መጀመሪያ ካቀዱበት የዚህ የሰኔወር መገባደጃ ቀናት ገፋ አድርገውና ቀን ቀይረው መሆኑም ይታወቃል ይህ አለምን መሪዋ ሀገር አሜሪካ ፕሬዚደንት የመካከለኛው ምስራቅ ጉዞ በዚያ ሁሉ ችግር ለተዘፈቀው ምድር የመፍትሄ ወይስ የባሰው ስብስብ ችግር አማጭ ያደርገው ይሆን የሚል ስጋት ገዝፎ እየተነገረበት ነው ይህ እስራኤል መሪዎች በባይደን የእስራኤል ጉዞ ዙሪያ በሰጡት ማብራሪያ አሜሪካ ለእስራኤል ጸጥታና ሰላም ዳግም ስትናዋን የምታጸናበት በቴክኖሎጂ በአየር ንብረት ለውጡ ዙሪያ በንግድ በቱሪዝምና በሌሎች ዘርፎች በቅርብ ትብብር ለመስራት የሚያስችላቸውን ስምምነት ይፈራረማሉ ነው ያሉት ባይደን በቴልቪቭ ማዠት ከቀጣዩ ሐምሌ 13 ሙሉ ቀን የአውሮፓውያኑ ከእስራኤል ባለሥልጣናት ጋር ይመክሩና በማግስቱ ሐምሌ 14 አውሮፓውያኑ ወደ ሳውዲ አረቢያ ይበራሉ በዚያ በሳውዲ አረቢያ ማዣት ደግመው እጅግ አስከፊ ነው በሚባልለት የሰብአይ መብት አያያዝ ዙሪያ ከሪያድ ባለስልጣናት ጋር መዶሻ ቀረሸ ነገር ኩርኩም ጋር ያመሻሉን የተባለው ባይደን የሳውዲ አረቢያን የሰብአይ መብት አስከፊ ጥሰት እንደ መጋረጃ አሊያም እንደ ስስ ልብስ ይጠቀሙበታል እንጂ ይህ ፕሬዚደንት ዋና የጉዞ አላማ በሩሲያና ዩክሬን ጦርነት መቀመስ ቀርቶ ለመታየት እየተሰወረ አስመረራቸው የነዳይ ዘይት ጉዳይ ዋናው አጀንዳቸው መሆኑ ተናግሯል ከዚያ ውጭ ባይደን እንደ ንዑስ አጀንዳ በማ የማስታወሻ ደብተራቸው ያሰፈሯቸው ጉዳዮች ከኢራን ጋር ወደ ስምምነት የሚመጣበትንና የቻይናን የመስፋፋት ጉዳይ ይዘዋልን የተባለው ባይደንን በሳውዲ አረቢያ ጉብኝት ያደርጉ ዘንድ ያበቃቸው በሀገሪቱ ንጉሥ ሳልማን የቀረበላቸው ትልቅ ግብዣ መሆኑን ይህ ዋይት ውስ የፕሬስ ክፍል ኃላፊዋ ካሪኔ ጃን ፔሬ ገልጠዋል አሜሪካው ፕሬዚደንት ጆ ባይደን በመካከለኛው ምስራቅ የሚያደርጉት ጉብኝት በፍልስጤማውያኑ ልብ አንዳች ለውጥ ያመጣል ተብሎ የማይጠበቅ መሆኑ ከወዲሁ ተነግሮለታል ምድራዊ ይግባኝ ሰሚ ፈራዥ ፈራጅ ዳኛ አተናል የሚሉት ፍልስጤማኑ በዚያ ምድር የራሳቸው ሀገር ኖሯቸው መንግስት መስርተው መኖርንም ቢመኙም ያሰቡትና ያለሙት ሁሉ እንደ ጉም እየበነነባቸው እዚህ ዘመን ላይ ደርሰዋል መጪውንም ቢሆን ከጊዜና በጊዜው መጠበቅ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት ፍራንስ ቴኒፎርን አልጀዚራን ኢየሩሳሌም ፖስትን ኢስራኤል ዲፌንስንና ቮይስ ኦፍ አሜሪካን ተጠቅመናል